ሰላም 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 ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ ከኢቴክ ሚዲያ። ዛሬም እንደተለመደው እንግዲህ ለእናንተ ይጠቅማል ያልኩትን ቪዲዮ ይዤ ከች ብያለሁ። በዛሬው ቪዲዮአችን የምንመለከተው ሰሚት ያደረግነው ፓስፖርት ምን ደረጃ ላይ እንደደረሰ እንዴት ማወቅ እንችላለን የሚለውን አሳያችኋለሁ። እንግዲህ ብዙዎቻችን ከሞላ ጎደል ፓስፖርትን በኦንላይን ሰሚት ማድረግ ከቻልን ዋልድር ብለናል። ስለዚህ ኦንላይን ላይ ሰሚት ያደረግነው ፓስፖርት ስታተሱ ምን ይመስላል? ታትሟል ወይ? ገና ነው ወይ? አውቶራይዝድ ሆኗል ወይ? ደርሷል ወይ? ቆይቷል ወይ? ይዘገያል ወይ? የሚለውን ነገር ምንም ሳንለፋ፣ ምንም ትራንስፖርት ሳናባክን፣ ምንም ወጪ፣ ምንም ጊዜ ሳናጠፋ ቀጥታ ኦንላይን ላይ ቼክ ማድረግ እንዴት እንደምንችል አሳያችኋለሁ። እዚህ ጋር እንግዲህ እንደምታዩት ፓስፖርታችንን በኦንላይን ቼክ እንዴትም እንደምናደርግ ያሳያል ማለት ነው። እንግዲህ ፓስፖርት ስታተስ ኦንላይን ቼክ ማድረግ እንደተቻለ ላሳያችሁ ነው ማለት ነው። እሺ እንግዲህ በቀጥታ ወደ ቪዲዮ እንግባ። እሺ እንግዲህ እዚህ ጋር እንደምትመለከቱ ብራውዘራችሁን ትከፍታላችሁ። ስልክም ከሆነ ስልካችሁም ወደ ዴስክቶፕ ሳይት ብትቀይሩት ምቹ ይሆናል ማለት ነው፣ ክሮሙን ማለት ነው። ከዛ እዚህ ጋር ጉግል ላይ ተገባችሁ በኋላ አሁን የምጽፈውን ትጽፋላችሁ ማለት ነው። ኦንላይን ፓስፖርት አፕሊኬሽን ኢትዮጵያ ትሉታላችሁ ማለት ነው። ከዚህ በፊት ሰርች አድርጋችሁ ካላወቃችሁ ይሄ ሌላም ስለሚያመጣ ኢትዮጵያ ስትሉት የኢትዮጵያን ያመጣል ማለት ነው። አፕላይ ፎር ኢትዮጵያን ፓስፖርት ኦንላይን የሚል ሊንክ አለ ማለት ነው። እዚህ ጋር እንደምታዩት መጀመሪያው ላይ እሱን ትከፍቱታላችሁ ማለት ነው። አሁን እንግዲህ በቀጥታ እንደምታዩት የኢሚግሬሽን እና የዜግነት አገልግሎት ኢሚግሬሽን ኤንድ ሲቲዝንሺፕ ሰርቪስ ላይ ትገባላችሁ ማለት ነው። ያው አፕላይ ካደረጋችሁ ግልጽ ስለሚሆን ብዙም አያስቸግርም ማለት ነው። እዚህ ጋር እንደምታዩት እንግዲህ ሆም ስኬጁል አፖይንትመንት ሪኳየርመንት ስታተስ የሚል አለ። ስታተስ የሚለውን ነው የምንፈልግኛ፣ ፓስፖርት ስታተስ ማለት ነው። እንግዲህ ፓስፖርት ስታተስ ላይ ምን ምን ነገሮች እንዳሉ እናያለን ማለት ነው። ፓስፖርት ስታተስ ላይ እንግዲህ እንገባለን። አሁን እንግዲህ ኦንላይን ላይ ፓስፖርት ሰሚት ስናደርግ የሚሰጠን ኮድ አለ። እሱም አፕሊኬሽን ሌተር ይባላል። አፕሊኬሽን ሌተራችንን እናመጣለን ማለት ነው። አፕሊኬሽን ሌተር እንግዲህ ያው ፕሪንት አድርጋችሁ ያዛችሁ ልትኖሩ ትችላላችሁ። ስክሪንሾት አድርጋችሁ ያዛችሁ ልትኖሩ ትችላላችሁ። እኔ ለምሳሌ ፕሪንት አድርጌ ስለያዝኩት እዚህ ጋር ከፍተዋለሁ ማለት ነው። አንደኛ ኮፒ ወይም ኮፒ ፔስት ማድረግ እንችላለን። ሁለተኛ ደግሞ በእጃችን ማኑዋሊ ታይፕ ማድረግ እንችላለን ማለት ነው። አሁን እዚህ ጋር ይሄው ስከፍተው አፕሊኬሽን ነምበሩ አገኘዋለሁ ማለት ነው። አፕሊኬሽን ነምበሩን አገኘዋለሁ። እንደምታዩት ወደ ላይ ከፍል አድርገው እስኪ ዙም እናድርግና እንየው። ከዛ ኦኬ እሺ፣ ይሄው እንደምታዩት ማለት ነው አፕሊኬሽን ነምበር ይላል። ይሄው ዲ ብሎ የሚጀምር በ6 የሚጨርስ ቁጥር ማለት ነው ይሄኛው ማለት ነው። ስለዚህ ይሄንን ቁጥሩን ብቻ ከዲ ጀምረን እስከ 6 ድረስ ኮፒ አድርገን መውሰድ እንችላለን። ኦኬ እዚህ ጋር እንደምታዩት አሁን ይሄው ኮፒ አደርገዋለሁ። ኮፒ ከዛ እመጣና ፔስት እለዋለሁ። ፔስት አደረኩትኝ። ከዛ ሰርች እለዋለሁ። ከታች እንደምታዩት ይሄን ቁጥር ማለት ነው ወደ ታች እስኪ ላድርግና ሌላ ቁጥር ብታስገቡ ስለማይመጣ የግድ ተመሳሳይ መሆን አለበት። ላሳያችሁ። ሌላ ኦርደር ነምበር ወይም ደግሞ ሌላ ሚል ኮድ ስላለ እሱን እንዳታስገቡት በማሰብ ነው። እንደምታዩት አፕሊኬሽን ነምበር የሚለው ነው፣ ይቅርታ ሰርች ትሉታላችሁ። ከዛ እናንተ ያመለከታችሁት ስም ይመጣል ማለት ነው። እንደምታዩት ይሄው እዚህ ጋር መጥቷል። ከዛ እንደምታዩት ሪኩዌስት ታይፕ ኒው፣ አፖይንትመንት ዴት፣ ሪኩዌስት ሞድ፣ ሪኩዌስት ስታተስ ይላል። ከዛ ዝች ጋር ይኸው የአይን ምልክት ትታያችኋለች አይደል? ይቺ ነጩና በጥቁር ሰርክል የሆነች ይቺ ማከብባት እሷን አንዴ ትነካላችሁ። ዋው! አሁን እንግዲህ እንደምታዩት ይሄው ሪኩዌስት ታይፕ ኒው፣ ፔመንት ኮምፕሌትድ፣ አፕሊኬሽን ስታተስ አውቶራይዝድ ይላል። ዋው! እንግዲህ ይሄ ነው ማለት ነው ላሳያችሁ የፈለኩት። አንድ አፕሊኬሽን ወይም ደግሞ እናንተ አፕላይ አድርጋችሁ
ሁለት ወይም ሶስት የሆነ ነገር ሊያሳያችሁ ይችላል። ከዛ ውስጥ እንግዲህ ምን ሊላችሁ ይችላል ነው። አሁን የኔ ለምሳሌ አውቶራይዝድ ይላል ምን ማለት ነው ነው። ስለዚህ ምን ሊያደርግ ይችላል ማለት ነው። ይሄ ኢሚግሬሽን ሰርቪስ የእናንተን ስታተስ በአምስት መልኩ ሊገልጸው ይችላል። በአምስት መልኩ አንደኛ ምን ሊል ይችላል? ፔድ ሊል ይችላል። አንደኛ ፔድ ሊል ይችላል። እንግዲህ ምን ማለት እንደሆነ እናያለን። ሁለተኛ ምን ሊል ይችላል? ይህ አፕሊኬሽን ስታተስ ቫሊዴት ሊል ይችላል። ቫሊዴት ሊል ይችላል። ሶስተኛ አውቶራይዝድ ሊል ይችላል። የኔ ለምሳሌ እንደምታዩት ይሄው አውቶራይዝድ ነው የሚለው። በአራተኛ ደረጃ እንግዲህ ምን ሊል ይችላል ማለት ነው? ሬዲ ፎር ፕሪንት ሊል ይችላል። ሬዲ ፎር ፕሪንት ሊል ይችላል። በአምስተኛ ደረጃ ምን ሊል ይችላል? ፕሪንትድ ሊል ይችላል። ፕሪንትድ በአምስተኛ ደረጃ ፕሪንትድ ሊል ይችላል። ስለዚህ እስኪ ስለ አምስቶቹ ምን ማለት እንደሆኑ እኔ እንግዲህ በመጀመሪያው ደረጃ አንደኛ ፔድ ሊል ይችላል። ፔድ ማለት እንግዲህ አንድ ሰው ክፍያ ፈጽሞ ኦንላይን ላይ ምንም አይነት በአካል ሳይሄድ ቢሮአቸው ሳይገባ በኦንላይን ክፍያ ባንክ ላይ ይሰጣል። ከዛ ቀጠሮ ይወስዳል። ቀጠሮ እንግዲህ ያው ስኬጁል ዴት ስላለ ስኬጁል አድርጎ ሰዓቱንም ቀኑንም ዓመተ ምሕረቱንም የሚይዝበት ማለት ነው። ስለዚህ አሻራ ያልሰጠ ሰው በሙሉ እና ቀጠሮ ወስዶ የሚጠባበቅ ሰው ስታተሱ ምን ሊሆን ይችላል ማለት ነው? ፔድ ሊሆን ይችላል ማለት ነው። ፔድ ይሆናል። ሁለተኛው ቫሊዴት ነው። ቫሊዴት የሚባለው ምንድነው ማለት ነው? አንደኛ አሻራ ይሰጣል። ሁለተኛ ፎቶ ይሰጣል። ያው በአንድ ቀን ነው አሻራን ፎቶም የሚሰጥ። ሶስተኛ ደግሞ የቀጠሮ ስቴፕ የሚጠብቅ ነው። ያ ማለት ፓስፖርቱን ለመቀበል ወይም ደግሞ ለመውሰድ ይህ ሰው ቀጠሮ ይወስዳል ማለት ነው። የመጀመሪያው ቀጠሮ አሻራና ፎቶ ለመስጠት ነው። ሁለተኛው ቫሊዴት ካለ በኋላ የምንጠብቀው ቀጠሮ ደግሞ ምን ለማድረግ ነው? ቪዛውን ፓስፖርቱን ለመውሰድ የሚሰጠው ቀጠሮ ማለት ነው። ይህ ሁለተኛው ነው። በሶስተኛ ደረጃ አውቶራይዝድ ሊል ይችላል። አውቶራይዝድ ማለት እንግዲህ ያው ሁሉም የኢሚግሬሽን አገልግሎት መስጫ ተቋማት በሙሉ ማለት ነው። ለምሳሌ ባህር ዳር ሊሆን ይችላል፣ ጅማ ሊሆን ይችላል፣ አዲስ አበባ ሊሆን ይችላል፣ ሐዋሳ ሊሆን ይችላል፣ መቀሌ ሊሆን ይችላል፣ ደሴ ሊሆን ይችላል። ብቻ ሁሉም የኢሚግሬሽን ሰርቪስ የሚሰጡ ተቋማት በሙሉ ለዛ አፕላይ ላደረገው ኦንላይን ለሚጠባበቀው ሰው አሻራና ፎቶ ለሰጠው ሰው ይህ ፓስፖርት ዝግጁ እንዲሆንና እንዲታተም ፈቃድ ይሰጣሉ። ይሄ ነው አውቶራይዝድ የሚባለው። ስለዚህ ከኢሚግሬሽን ሰርቪስ ቢሮ ወጥቷል ማለት ነው። ስለዚህ ይህ ፓስፖርት ለህትመት ዝግጁ እንዲሆን ፈቃድ መስጠት ማለት ነው። ስለዚህ የፔድና የቫሊዴትን ስቴፕ አልፎ ፈቃድ አግኝቶ አውቶራይዝድ ሆነ እንለዋለን ማለት ነው። ይህ ሶስተኛው ነው። እንግዲህ አራተኛው ሬዲ ፎር ፕሪንት ነው። ሁሉንም ፕሮሰስ አልፎ ሁሉንም አጠቃላይ ከክልል እስከ ፌዴራል ያሉ ስቴፖችን አልፎ ለህትመት ዝግጁ ሆኗል ማለት ነው። ያ ማለት እንግዲህ ኦልሬዲ ምንድነው የሚቀረው? ፕሪንት አውት መሆን ብቻ ነው ማለት ነው። ሁሉ ነገር ያልቃል። ማህተም የሚያስፈልገው ማህተም፣ ዲጂታል ባርኮድ ወይም ደግሞ አጠቃላይ የሚያስፈልገው ነገር በሙሉ ተጠናቆ ለህትመት ዝግጁ ሆነ ማለት ነው። ሬዲ ፎር ፕሪንት። ይህ ማለት አራተኛው ደረጃ ነው። በአምስተኛ ደረጃ ፕሪንትድ ነው። ፕሪንትድ ማለት ኦልሬዲ አብቅቶለታል፣ ታትሟል ማለት ነው። ስለዚህ ፕሪንትድ ሆኖ መጨረሻ ላይ ምንድነው የሚሆነው? በየክልል ፖስታ ቤቶች ወይም ደግሞ በየዲስትሪክቶች ምንድነው የሚሆነው ማለት ነው? የፕሪንት የሆነ ፓስፖርት መከፋፈል ወይም ደግሞ ለሞላቸው ሰው ለባለቤቱ መሰጠት ብቻ ነው የሚቀረው ማለት ነው። ስለዚህ ምናልባት አንዳንድ ጊዜ ስታተሱ ፕሪንትድ እያለ ፓስፖርታችሁ አልመጣም ዘገየ የሚባል ነገር ካለ ይህንን ስታተስ ማሳየት ትችላላችሁ ማለት ነው። ስለዚህ ያለምንም ድካም ቤታችሁ ናችሁ ይህንን ስታተስ አይታችሁ ፓስፖርታችሁ ፕሪንትድ ካለ መታችሁ መጠየቅ የምትችሉ መሆኑን ይገልጻል ማለት ነው። ስለዚህ ቫሊዴትድ አውቶራይዝድ እያለ ለፕሪንትድ ሆኗል ተብላችሁ ብትመጡ አክሴፕታንስ የለውም። ያ ማለት ቫሊዴትድ እና አውቶራይዝድ ላይ ከሆነ ለፕሪንትድ ገና ዝግጁ ነው። ስለዚህ ትንሽ ጊዜ ጠብቁ ማለት ስለሆነ ፕሪንትድ ካለ ግን መታችሁ የምትጠይቁበት ሁኔታ ይኖራል ማለት ነው። ለአስቸኳይ ፓስፖርት በተለይ ደግሞ ለአስቸኳይ የምትፈልጉ ሰዎች ይህንን ስታተስ ቼክ በማድረግ ብቻ ምን ታደርጋላችሁ ማለት ነው? በቀጥታ መጠየቅ የምትችሉበት ሁኔታ አለ ማለት ነው። ስለዚህ ያለምንም ድካም ቤታችሁ ቁጭ ብላችሁ ምን አደረጋችሁ ማለት ነው? ቼክ አደረጋችሁ ማለት ነው።
ውድ የቻናል ቤተሰቦች ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበር። ከተመቻችሁ ላይክ አድርጉት፣ ሼር አድርጉት ለሌሎች እንዲደርስ ማለት ነው። ቻናሉን ደግሞ ሰብስክራይብ አድርጉት። በሌላ በተሻለ ቪዲዮ እስከምንገናኝ ድረስ በእኔ በኩል ጨረስኩ። ቻው።